በስም አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ሰላምና ጤና ውድ በመላው ዓለም ለምትገኙ የእግዚአብሔር ቤተሰቦች፣ ይህ በኦርቶዶክስ ተዋሕዶ የጸሎትና የንስሐ መርከብ የዋትስአፕ ማህበር አዘጋጅነት የሚቀርብላችሁ የመማማሪያ መርሃ ግብራችን ነው። ጾም ምንድነው? ጾም ማለት ተወ፣ ታረመ፣ ታቀበ፣ ተከለከለ ካለው የግዕዝ ግስ የተገኘ ሲሆን የቃሉ ፍቺም ከምግብ መከልከል መጠበቅ ማለት ነው። ጾም ተድላ ስጋን የምታጠፋ፣ የስጋን ጦር የምታዳክም፣ የነፍስን ቁስል የምትፈውስ፣ ለጎልማሶች ጸጥታና ስነ ምግባርን የምታስተምር፣ ግብረ እንስሳዊነትን የምትከለክል፣ ሰው መላእክትን መስሎ የሚኖርበትን መንፈሳዊ ኃይልን የምታጎናጽፍ ከእግዚአብሔር የተሰጠች የጦር መሳሪያ ናት። ጾምን ያናቀ ያቃለለ በጎን ነገር ሁሉ ከራሱ ያርቃል። አምላካችን እግዚአብሔር ለእንስሳት ይህንን ብሉ ይህንን አትብሉ ብሎ ሕግ አላወጣላቸው። ሆኖም ግን እንስሳትም እንኳን በተፈጥሮ የተሰጣቸው ሶስት አይነት ባህሪ አለ። ይኸውም አንደኛዎቹ እጽዋትን ብቻ የሚመገቡ፣ ሁለተኛዎቹ ደግሞ ስጋ ብቻ ይመገባሉ፣ ሶስተኛዎቹ ደግሞ ሁሉንም የሚመገቡ ተብለው ይታወቃሉ። የሰው ልጅ ሁሉንም ከሚመገቡት ወገን ቢሆንም ሰው አእምሮ ያለው እንደመሆኑ ይህንን ብላ ይህንን አትብላ ተብሎ ተሰጥቶታል። ጾምን እንድንጠቀምበት ከእግዚአብሔር የተሰጠን ስጦታ ጸጋና በረከት ነው እንጂ የታዘዘ ሕግ ብቻ አይደለም። ጾም ማለት ስጋዊ ጥቅምን ለማግኘት ተድላ ስጋን ለመፈለግ ሳይሆን ዘላለማዊ ርስተ መንግሥተ ሰማያትን ለመውረስ ስለ ጽድቅ ተብሎ የሚፈጸም መንፈሳዊ ሥራ ነው። ማቴዎስ 5:6 ላይ ጾም ማለት ከሰይጣን ስራዎች ሁሉ ርቆ ስለ ራስ፣ ስለ ወገንና ስለ ሀገር እንዲሁም ስለ ሕዝብ ስርየተ ኃጢአት ሰላምና በረከትን ለማግኘት ወደ እግዚአብሔር ማመልከቻ ነው። እንደ ነቢዩ ዳንኤል በድለናል፣ አምጸናልም፣ አሁን ግን ይቅር በለን በማለት መለመን ነው። ዳንኤል 9:5-8 ላይ ሃይማኖት ባለበት ሁሉ ጾም አለ። የክርስቲያኖች ሕይወት ከጾም ተለይቶ አይታሰብም። ዓለም ከራሷ የምትሰጠን ነገር የሌላት ድሃ ናት። ምናልባትም የምትሰጠን ነገር ቢኖራት ሰውን የሚያጠፋውን እንጂ ለሰው ልጅ የሚጠቅመውን የዘላለም ሕይወትን ልትሰጠን አትችልም። ዓለም የምትሰጠው ሁሉ ያልቃል፣ ይደቃል፣ ይጠፋል። የዓለም ስጦታም ለሥጋ የሚያስደስትህ ለነፍስ ግን የሚያሳዝን ነገር ልትሰጠን ትችላለች። የመንፈስ ስጦታችንን ግን ወስዳ ነው። ሰይጣን ለተንኮሉ ጠቢብ ስለሆነ በጊዜያዊ ሀብት በማታለል በዓለም የማባበል ቋንቋ ተደልለን ቅድስናችንን እንድናጣና ለእርሱ እንድንገዛለት ጾም አያስፈልግህም፣ አንተ የጨጓራ በሽተኛ ነህ፣ አንቺ የስኳር በሽተኛ ነሽ በማለት ቀስ በቀስ ጾሙን ያስተውልና ድሮ እኮ እኔ ጿሚ ነበርኩ ብለን የማይጠቅም ያለፈ ታሪክ እንድናወራ ያደርገናል። ይሁዳም እኮ ሐዋርያ ነበር፣ መጨረሻው አላማረም እንጂ በአርያ መስላሴ የተፈጠረ ሀብተወልድና ስመ ክርስትና ያለው በማየ ዮርዳኖስ ከአብራክ መንፈስ ቅዱስ የተወለደ እግዚአብሔር ልጅ የመንፈስ ቅዱስ ማደሪያ ነበር። ፈጣሪያችን ስንበድል አይቶ እንዳላየ ሰምቶ እንዳልሰማ በትዕግሥት ያልፈናል። ሉቃስ 23:34 የጾም ዋና ዓላማ ሰውን ከእግዚአብሔር ጋር ማገናኘት ነው ብለናል። ነገር ግን ይህንን ዓላማ የማያውቁ ዝም ብለው በተለምዶ የሰውነት ክብደትን ለመቀነስ፣ ሰውነትን ለማስተካከል ወይም ለሰው ይምሰል ብለው የሚጾሙ ሰዎች አይጠፉም። ነገር ግን ዓላማውን ማወቅ ያስፈልገናል። ጾምን የምንጾመው በሥጋ የምንመኛቸው ብዙ ነገሮች ይቀሩልን ዘንድ ፈቃደ ሥጋን ለፈቃደ ነፍስ ለማስገዛት፣ የነፍስን ፍላጎት ዋጋን ለማብዛት፣ ከሥጋዊ ሥራ ይልቅ ወደ መንፈሳዊ ሥራ ለማድላት ነው። ጾም ለነፍስ ጽኑ መድኃኒቷ ነው። እንደ ሥጋ ፈቃድ መመላለስ ግን ለነፍስ ሞት ነው። አምላካችን ኢየሱስ ክርስቶስ በማቴዎስ ወንጌል ምዕራፍ 26 ከቁጥር 41 ላይ ትጉሁ ወጸልዩ ከመ ኢትባሁ ውስተ መንሱት እስመ መንፈስ ይፈቅድ ወሥጋ ይደክም በማለት ሐዋርያትን ፈተና እንዳይገጥማቸው አስተምሯቸዋል።
ሐዋርያው ቅዱስ ጳውሎስም በገላትያ ምዕራፍ 5 ከቁጥር 16 እስከ 17 ላይ በፈቃደ ነፍስ ጸንታችሁ ኑሩ፣ ፈቃደ ሥጋችሁን ግን አትስሩ። ሥጋ ነፍስ ልትሰራ የማትወደውን ይወዳልና ነፍስም ሥጋ ሊሰራ የማይወደውን ልትሰራ ትወዳለችና የምትሹትን እንዳትሰሩ እርስ በርሳቸው ይጣላሉ በማለት መንፈሳዊ ሥራ ለሥጋ እንደማይስማማ ያስተምረናል። ሰው ለሥጋ ከተገዛ የኃጢአት ባሪያ ይሆናል። ሮሜ 7:14 የነፍስን ነገር ወደ ጎን በመተው ሥጋውን ብቻ የሚያደልብ ሰው ምን ይመስላል ቢሉ፣ ነፍሱን በሥጋው መቃብር የሚቀብር ሰውን ይመስላል። ይህም ሰው ሆዱን ብቻ የሚወድ እለ ከርሶሙ አምላኮሙ ከተባሉት አሕዛብ የሚመደብ ሰው መጨረሻው ሞት ነው፣ ሊያውም ዘላለማዊ ሞት። ሮሜ 16 ከቁጥር 17 እስከ 18 እንደነዚህ አይነት ሰዎች በነገር ማታለል ያልተማሩትም ብዙ ሰዎችን ያስቷቸዋል። የዋህ ቃልን ሁሉ ያምናል። ምሳሌ ምዕራፍ 14 ከቁጥር 15 ጾም በሃይማኖት ምክንያት ያለ ምግብና ያለ ውሃ መዋል፣ እንዲሁም ደግሞ ያለ ጥሉላት ምግብ ደግሞ ጾሙ እስከሚያልቅ ፈጽሞ መጠበቅ ማለት ነው። አስቴር 4:16 ዳንኤል 10 ከቁጥር 2 እስከ 3 ዘዳግም 9:9-19 ከባቢሎንም ምርኮ በኋላ የጾም ጊዜያት ታወጁ። አይሁድ ከሃማ እጅ ከዳኑ በኋላ ጾም ታወጀ። አስቴር 9:31 ጾም ደግሞ የግልም የማህበርም አለ። ሁለተኛ ሳሙኤል 12:22 የማህበር ጾም፣ ኢዮብ 1:14 የሐዘን ጾምም አለ። ነህምያ 1:4 የንስሐ ጾምም አለ። አንደኛ ሳሙኤል 7:6 ዘጸአት 34:28 ለንብረትም ይጾማል። ጾም ማለት ምን ማለት እንደሆነ ነቢዩ ኢሳይያስ በደንብ አድርጎ ገልጾታል። ኢሳይያስ 58:10 ኤርምያስም ገልጾታል። ኤርምያስ 14:11-14 በአዲስ ኪዳንም አይሁድ የማስተሰሪያ ጾምን አከበሩ። ሐዋርያት ሥራ 27:9 ፈሪሳውያን ሰኞና ሐሙስን ይጾሙ ነበር። ሉቃስ 18:12 እነ ሐናም ብዙ ጊዜ ይጾሙ ነበር። ሉቃስ 2:37 ክርስቶስም 40 ቀንና 40 ሌሊት ጾሟል። ማቴዎስ 4:2 ስለ ጾምም አስተማረ። ደቀ መዛሙርቱም ከእርሱ ጋር ሳሉ አልጾሙም፣ ከሄደ በኋላ ግን እንደ ሌሎቹ እንዲጾሙ አዘዛቸው። ማቴዎስ 6:16-13 ማቴዎስ 6:16-18 ማቴዎስ 9:14 ዋና የጾም ዓላማ ሰውን ከእግዚአብሔር ጋር ማገናኘት ነው እና ስንጾም በጸሎት በምጽዋት በስግደትና በመሳሰሉት መደገፍ አለበት። ጾም ወደ እግዚአብሔር መቅረቢያ ድልድይ ነው። ማቴዎስ 17:21 ሉቃስ 2:37 አዳም አባታችን ዕፀ በለስን በልቶ ብልዕተ ሥጋን ቢያመጣም ሄኖክ ከምግበ ሥጋ ተከልክሎ በጾም በጸሎት መታደስን አግኝቷል። ሞት መኖሩ በአቤል ትንሣኤ መኖሩ በሄኖክ ታውቋል። አባታችን አባ ሕርቃል በቅዳሴ ማርያም ወምግባራቲሁ ለሄኖክ የሄኖክ መልካም ሥራዎቹ አንቺ ነሽ በማለት የመልካም ሥራ ዋጋን የሚከፍል ጌታን የመውለዷን ነገር በሚስጥር አመላክቷል። ሉቃስ 3:3-7 ጾም ቅዱሳት መጽሐፍ እንደሚነግሩን ይጠብቃት ዘንድ ከእግዚአብሔር ለሰው የተሰጠች የመጀመሪያዋ ሕግ ናት። ዘፍጥረት 2:16-17 ምነው እግዚአብሔር ንፉግ ሆኖ ነውን ቢሉ፣ አይደለም። የእርሱን ገዥነት የአዳምን ታዛዥነት ለመግለጽ ነው። ጾም ማለት ሆድን ብቻ ማስራብ አይደለም። እንዲሁም በልምድ ሰዎች እንደሚፈጽሙት አይነት ጾም ትጾሙ ዘንድ አልመክራችሁ። ነገር ግን ከምግብ ስለምንከለከልባቸው ብቻ ሳይሆን ከኃጢአት ስለምንከለከልባት አይነተኛይቱ ስለሆነችው ጾም እጽፍላችኋለሁ። ጾም በባህሪዋ በሕግ ካልተመራች ለሚተገብሯቸው ሰዎች ዋጋን አታሰጥም። ስለዚህም ጾምን ለመጾም ስንዘጋጅ የጾም ዘውድ የሆነውን ነገር መዘንጋት የለብንም። ስለዚህ ስለምን ያ በእግዚአብሔር ቤተ መቅደስ ደጅ ሆኖ ጸሎትን ያደረሰው ፈሪሳዊ ከእግዚአብሔር ዘንድ ስለ ጾመ አንዳች ዋጋ ሳያገኝ በባዶ እጁ እንደተመለሰ መረዳት ተቀዳሚ ተግባራችን ሊሆን ይገባል። ሉቃስ 18 ከቁጥር 9-14 ቀራጩ አልጾምም፣ ነገር ግን ጸሎቱ ተሰምቶለታል። ጾም ለሌሎች አባሪ የሚሆን መልካም ሥራዎች ካልታከሉበት በቀር ልክ እንደዚህኛው ፈሪሳዊ ዋጋ አያሰጠንም። ጾም ማለት መድኃኒት ማለት ናት። አወሳሰዷን በትክክል ላላወቁ ግን ጥቅም የላትም። ይህንን መድኃኒት የሚወስድ ሰው በየስንት ሰዓቱ እንደምትወሰድ፣ በምን ያህል መለኪያ እንደምትዋጥ፣ ለምን አይነት በሽታ እንደምትፈውስ ማወቅ ያስፈልጋል።
እንደ ሌሎች መድኃኒቶች ሁሉ ጾምን እንዴት እንደሚጠቀምበት የሚያውቅ ሰው ዋጋ ያገኝበታል። በጥበብ ካልተጠቀመበት ግን የማይረባና የማይጠቅም ይሆንበታል። ከጾም የሚገኘው ጥቅም ከምግብ በመከልከላችን ምክንያት የምናገኘው ብቻ አይደለም፣ ከኃጢአት ስራዎችም ፈጽመን በመከልከላችን ምክንያት የምናገኘው ጥቅም ጭምር ነው። ጾም ሰይጣን ወደኛ እንዳይቀርብ እንደ ጋሻ የሚያገለግል መሳሪያ ነው። ነገር ግን በጾም ሰዓት ኃጢአትን ፈቅደን የምንሰራ ከሆነ ሰይጣን አጥሩን ጥሶ እንዲገባና በእኛ ላይ እንዲሰለጥን ምክንያት ይሆነን ነው። ጾማችንን ከምግብ በመከልከል ብቻ የተወሰነን እንደሆነ ጾማችን ከንቱ ነው። አባሪ ስራዎች ከሌሉት እየጾምከነውን መጾምህን በስራ ገልጣ አሳየኝ። ደሃው እርዳታን ፈልጎ እንደሆነ ቸርነትን አድርግለት። ጠላት ያደረከው ሰው ካለ ከርሱ ጋር ፍጥነት አረቅ። ጓደኛ ተሳክቶለት ካየኸው በርሱ ላይ ቅናት አይደርብ። አፈ ብቻ አይጾም፣ አይነህም፣ ጆሮህም፣ እግርህም የሰውነት ተዋሳቶች ሁሉ ክፉ ከማድረግ ይጹሙ። እጆችም ከዝርፊያና ከህግ ውጪ ለመክበር ሲባል ትርፍን ከማግበስበስ ይጹሙ። እግሮችህ የኃጢአት ስራን ለመፈጸም ከመፋጠን ይጹሙ። አይኖችህም ውጫዊ በሆነው ውበት ምክንያት ከመቅበዝበዝ ይጹሙ። የሚታዩ ነገሮች ለአይን ምግብ ናቸው፣ ነገር ግን ከእግዚአብሔር ሕግ ጋር የሚጣረሱ ምልከታዎች ጾምን ያፈርሳሉ፣ ነፍስንም እንድትነዋወጥ ያደርጓታል። የምናያቸው ነገሮች ከእግዚአብሔር ሕግ ጋር የሚስማሙ ከሆነ ጾማችን ያስጌጡታል። በጾም ምክንያት በጾም ሰዓት መመገብ የተከለከሉ ምግቦችን መመገብ የሚያስነቅፉ ከሆነ እንዴታ ታዲያ በአይናችን እንዳንመለከት በሕግ የተከለከለውን ነገር መመልከታችን ይበልጥ አያስነቅፍምን? ምግብን ከመብላት ተከልክልሃልን? እንዲሁ ለሰውነት ጎጂ የሆኑ ነገሮችን በአይንህም በጆሮህም ከመመገብ ተከልከል። ጆሮ የሚጾመውም በኃጢአት ከሚጋብዙ ክፉ ወሬዎች ሐሜት ከመስማት ነው። ሐሰተኛ ወሬን አትቀበል። ሐሰተኛ ምስክርም ትሆን ዘንድ ከኃጢአተኛ ጋር እጅህን አታንሳ እንዲል ዘጸአት 23 አንድ ላይ። አፍህም ከከንቱ ንግግር ይጹም። ከተከለከልናቸው የፍስክ ምግቦች ተከልክለን ወንድሞቻችንና እህቶቻችንን በክፉ ቃላችን ህሊናቸውን የምናቆስልና በሐሜት ስጋቸውን የምንበላ ከሆነ ከጾማችን ምን ዋጋ እናገኛለን? ክፉ ተናጋሪ ወንድሙን አካል ያቆስላል፣ ስጋውንም ይበላል። ስለዚህ ቅዱስ ጳውሎስ ይህን አስመልክቶ እጅግ የሚያስደነግጥ ንግግር ተናገረ። ሕግ ሁሉ በአንድ ቃል ይፈጸማል፣ እርሱም ባልንጀራህን እንደ ራስህ ውደድ። የሰውን ስጋ እየበላን የእንስሳትን ስጋ ብንጾም ከበላይ ሴብ የበለጠ ኃጢአት እየሰራን መሆኑን ማወቅ አለብን። ስለዚህ ቅዱስ ያሬድ ድጓ በተባለው ድርሰቱ ጆሮ ሐሜትንና ክፉ ነገርን ከመስማት ይጹም፣ እጃችሁም ለምጽዋት የተዘረጋ ይሁን። ነገር ግን ስንጾም ለሰው ይምሰል ራሳችንን አጠውልገን ወይም ሰው እንዲያውቅልን እኔ እኮ ጿሚ ነኝ በማለት ራሳችንን የጿሚነት ገጽታ የምናሳይ ከሆነ ዋጋችንን በሰው ፊት ብቻ ተቀብለናል። ማቴዎስ 6:16 ሉቃስ 18:12 በመቀጠልም ይኸው ኢትዮጵያዊ ሊቅ ቅዱስ ያሬድ ዝማሬ በተባለ ድርሰቱ ወንድሞቼ ሆይ በወንድሞቻችን ጉድለት ላይ ሳንዘብትና እግዚአብሔርን ሳናማረር በንጹህ ጾም የሚጾምም ለእግዚአብሔር ጾሟልና እግዚአብሔርን ያመስግን፣ ስንጾምም ችግረኞችን ቸል አንበል በማለት ቅዱስ ያሬድ ያስተምረናል። ስለዚህ በአጽዋማት ወቅት የማይለዩ ዋና ዋና መንፈሳዊ ስራዎች ጸሎት፣ ስግደት፣ ምጽዋት የመሳሰሉት ናቸው። ጾምና ጸሎት፣ ምጽዋት እነዚህ ሶስቱ ተዋህደው በአንድነት የሚፈጸሙ መንፈሳዊ ስራዎች ናቸው። ስለ ጾም ሲነሳ መናፍቃን ጾም አያስፈልግም ይሏቸዋል። ለምን ሲባሉ ጌታ ጾሞልናል ይላሉ። ነገር ግን ጌታ ስሩ ያለውን ስራ ሲሰሩ አንድም ቦታ አታዩአቸውም፣ የሚሰሩትን ሲነቅፉ እንጂ። ጌታ እኮ የጾመው ለእኛ አርአያ ለመሆን ነው እንጂ እርሱ በደል ኖሮበት አይደለም። ሎቱ ስብሐት። አንደኛ ጴጥሮስ ምዕራፍ 2 ከቁጥር 21 የተጠራችሁት ለዚሁ ነውና ክርስቶስ ደግሞ ፍለጋውን እንድትከተሉ ምሳሌ ትቶላችሁ መከራን ስለ እናንተ ተቀብሏልና ይላል። ሌላው ዮሐንስ 13:4 ላይ እኔ ጌታና መምህር ስሆን እግራችሁን ካጠብኩ እናንተ ደግሞ እርስ በርሳችሁ እግራችሁን ትተጣጠቡ ዘንድ ይገባችኋል። እኔ ለእናንተ እንዳደረግኩ እናንተም
እኔ ለእናንተ እንዳደረኩ እናንተ ደግሞ ታደርጉ ዘንድ ምሳሌ ሰጥቻችኋለሁና ስለዚህ ለኛ አርያችን ክርስቶስ ነው ሌላው ደግሞ ወደ አፍ የሚገባ አያረክስም ይሏቸዋል በመሰረቱ ይህን ጌታ የተናገረው ለጾም አለመሆኑን ማቴዎስ 15 ከ1 እስከ 20 ብቻ ማንበብ በቂ ነው በዚያን ጊዜ አይሁድ ይህንን ቃል ሲናገር በሰሙ ጊዜ እንዳሁኖቹ ጸራ ጾማት ልባቸው ጠማማ ነውና አጣመው ተርጉመውት ሲያጉረመርሙ ሐዋርያት በመስማት በዚህ ቃል እንደተሰናከሉ አወቀን ቢሉት ጌታ ግን የተናገረው ቃል እንደማያሰናክል አውቆ ተዋቸው አባት ያልተከለው ተክል ሁሉ ይነቀላል እውርን እውር ቢመራው ተያይዘው ገደል ነው ብሏል የዛሬዎቹ መናፍቃን አይነ ልቦናቸው የታወረ ሆነው ሳለ ሌሎቹንም እንምራ በማለት ወደ ገደል ይዘዋቸው ሲገቡ ይታያሉ። ጌታችን ግን ደቀ መዛሙርቱ የዚህን ቃል ትርጉም ንገረን ቢሉት እጅን ታጥቦ መብላትና አለመብላት ሰውን ከሃይማኖቱ አያወጣውም ወይም አያረክሰውም ክፉ መስራትና መናገር እንጂ ብሎ እጅን ታጥቦ ስለመብላትና አለመብላት መናገሩን ግልጽ አድርጎ አስቀምጦታል። ቃሉ ከጾሙ ጋር ምንም አይነት ግንኙነት የለውም። እነ ሆድ አምላኩ ግን ቃሉን አጣመው ሰውን ወደ ሆድ የገባ አያረክስም በማለት ጾም አያስፈልግም በማለት ሲያሳስቱ ይኖራሉ። እነ ሁሉ ላፌ እነ ሆድ ከርሱ አምላክ የለም ብለው በአንተ ላይ ተነሱ እንዳሉ አበው። ወስብሐት ለእግዚአብሔር።